ለወጣቶች የስራ ዕድል በመፍጠር ረገድ መንግስት ከሚጫወተው ሚና ባሻገር መንግስታዊ ያልኑ ድርጅቶች የሚያበረክቱት አስተዋጽኦ የጎላ መሆን እንዳለበት ይነገራል በዚህ ተግባር ላይ ከተሰማሩ ተቋማት ውስጥ አንዱ የሆነው አለም አቀፉ የሥነ ነብሳትና ስነ ምዳር ምርምር ማዕከል በደቡብና በደቡብ ምዕራብ ክልሎች በሞሽ ፕሮግራም ለመቶ ሺህ ስራት ወጣቶች የስራ ዕድል ለመፍጠር እየሰራ መሆኑን ያነሳል ፈጠራ ሞሪያንግ ኢንተርፕነርስ የሚባል ፕሮግራም ፈጠራ ማርና ሀር ልማት በሚል ፕሮግራም ነው የምንሰራው ስለዚህ ዋነኛ የፕሮግራማችን አላማ ኦልሞስት መቶ ሺ ወጣቶችን በሀርና በማር ሀብት ልማት ስራ ላይ በዛ ላይ ተሳትፈው ውጤታማ እንዲሆኑ ማስቻል ነው ስለዚህ እስካሁን ኦልሞስት አምስት ዞኖች ላይ ይዘን እየሰራ ነው አራተኛ አመታችን ላይ ኦልሞስት ተጨማሪ ሁለት ዞኖችን ጨምረን እየሰራ ነው በጥቅሉ በሶስት ዓመት ጊዜ ውስጥ እንደ ፕሮግራም ኦልሞስት ከ ከአስቀመጥ ነው ከቅድ አንጻር ከፍተኛው መጠን ሊባል የሚችል ቁጥር ወጣት ዘናውን እየሰራ ነው ሶስተኛ አመት ላይ ቆመን ን በሶስተ ዓመት እንሰራለን ብለን ካሰብ ነው ቁጥር በላይ ከፍተኛውን አችብ ማድረግ ችለናል አሁን ላይ በሞይሽ ፕሮግራም ተጠቃሚ ከሆኑ አካባቢዎች ውስጥ የሚጠቀሱት የጌዲዮ ዞን ወናጎረዳ ና ከደቡብ ምዕራብ ከተለያዩ ቦታዎች የመጡ ተጠቃሚዎች በማህበር ተደራጅተው ዛሬ ላይ ቀድሞ ከነበራቸው ተግባር የተሻለ ስራን ማከናወን መቻላቸውን ያነሳሉ አሁን 60 ኪሎግራም ከማሩ ማሩ 6 60 ኪሎ ግራም አገንተን 18000 ሺጠን ሺህ ኦሞ ብድር አስቀምጠን 100000 ብድር ወስደናል ኦ ካፍቶች ከዛ ጎኝ ለጎኞች ስራ በቆሎም ሰርተናል ያገኘነው ማር ገበያ ላይ ሲናቀርብ ነበረ ገበያ ላይ የሚሸጠው ገንዘብ ዋጋ በጣም አነስተኛ ነበረ አሁን ደግሞ በዚህ ድርጅት በ ብርቃድ ነው የምናዘጋጀው ብርቃድ በ300 ብር የሸጥን በጥሩ ዋጋ የለወጥን ነው ጥሩ ነው በአሁኑ በካንድ ቀፉ 18 ኪሎ የቆረጥን ነው ማረም ላይ ማደርሰናል በጌዲዮ ዞን ወናጎ ወረዳ ባለፉት ጊዜያት በርካታ ስርዓት ወጣቶች መኖራቸውን ያነሳው የወረዳው አስተዳደር ዛሬ ላይ መንግስታዊ ያልሆኑ ተቋማት በዚህ ልክ መሳተፍ መቻላቸው የወጣቱን ተጠቃሚነት ለማሳደግ እንደሚያግዝ አብራርተዋል ወጣቶችን በማደራጀት የስራ ድል ፈጥረዋል በመጀመሪያው ዞር ወደ ቶ ወጣት ነው ያደራጁት የ500 ወጣት ስልጠና አግኝቷል አንደኛ በኢንተርፕሬሽን ስልጠና አግኝቷል። ስራ ፈጠራ ላይ ራሱ እንዴት መነጅ እንደሚያደርግ ሲቀጥል በንማንም ስራ ላይ ሰፊ ስልጠና አግኝቷል ከዛ ውጪ ግባታ አግኝቷል በዚህ ደረጃ በያመቱ ይያደገ አምስቱ የነበረው ወደ ሺህ ሰው ያደገበት ከዛም በሶስተኛው ዞር ወደ 545 ወደ አምስት ወጣቶች የስራ እድል ተፈጠረበት ይሄ ለመንግስት ትልቅ እገዛ ለአካባቢም ትልቅ እገዛ ነው በሁለቱ ክልሎች በፕሮግራሙ ድጋፍ በርካታ ተግባራትን እያከናወኑ ያሉ ማህበራት ነገን የተሻለ እንዲሆን በቀጣይ ስለሚሹት ተግባር ተናግረዋል የገቢያ ትስስር እንዲያደርጉልን እንፈልጋለን የኔ ቢገባ አይለንም ገበ የገባ ቦታ ለእኛ ብናመቻችሁልኝ አሁን ላይ ካለው በተሻለ መልኩ የወጣቶችን ተጠቃሚነት ለማጉላት በትኩረት እየሰራ መሆኑን ያነሳው ተቋሙ በተለይ የገበያ ትስስርና በብድር አቅብሮት ረገድ ምች ሁኔታን ለመፍጠር በትኩረት እየሰራው ነው ብሏል ጥራት ያለው ማር እንዴት ነው ለገበያ መቅረብ ያለበት የሚለውን እሱን ወረዲ ማርኬ ሴንትሮችን ስታብሊሽ የማድረግ ስራዎችን እየሰራ ነው ተጨማሪ ደግሞ የኢኮሜርስ ኤሌክትሮኒክ ዲጂታል ፕላትፎርሞች ውስጥ ገብተው ምርቶቻቸው መሸጥ የሚችሉበትን ወጣ ተደራሽ ወደ ሆኑ ገበያዎች ጭምር መግባት የሚችሉበትን እድል ለማመቻቸት አሁን ትሬኒንግ ሰተናቸው ለሁሉም ወጣቶች ስለዚህ ኢኮመርስ ላይ ምርቶቻቸውን ኦንላይን ማግኘት ይችላላቸው አሁን ከባንኮች ጋር በማስተሳሰር ማይክሮ ፋይናንሶች ብድር እንዲያገኙ እያደረግን ማይክሮፋይናንሶች ከዛ በኋላ ለወጣቶቹ ደግሞ ብድር የሚያቀርቡባቸው ሁኔታዎችን መፍጠር ነው አነስተኛ ለሆኑ ታች ላይ ላሉ ኤምስኤሚዎች ድሮችን ዲጂታሊ እንዲያገኙ የማስቻል ስራዎችን አብረን የምንሰራበት ሁኔታ አለ የወጣቶችን ተጠቃሚነት ለማሳደግ በተለይም የሴቶችን ተሳትፎ ለማቅሏት 60 ሴቶችን የማሳተፍ ተግባር እየተከናወነ እንደሚገኝም ተገልጿል በመራ ግብሩም በፕሮግራሙ በባለፉት ሶስት ዓመታት የስራ ትግበራና በቀጣይ ሂደቶች ላይ ከባለድርሻ አካላት ጋር ምክክር ተደርጓል